የልማት ትሩፋት መርሃ ግብር ዋና ግቡ የምግብ ሉዓላዊነታችንን ማስከበር ነው ሲሉ የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ናቸው። ይህንንም ያሉት በሐዋሳ ከተማ ክልሎችና ከተማ መስተዳድሮች ሀገራዊ የልማት ትሩፋት ስራን የአንድ አመት ተኩል አፈጻጸም በተገመገመበት መድረክ ነው። የግምገማ መድረኩን በይፋ ያስጀመሩት ምክትል ጠቅላይ ሚኒስትሩ የልማት ትሩፋት ስራ የዘመቻ ስራ አለመሆኑን ሲያነሱ እሴት በመጨመር ማስቀጠል የምንችለው ስራ ነው ብለዋል። የምግብ ዋስትና ማረጋገጥ ብለናል። የውጭ ንግድ ኢምፖርት በደንብ የምናገኝበትን ነገር መስራት ብለናል። ከውጭ የሚመጡ ምርቶችን ደግሞ በሀገር ውስጥ እንተካ ብለናል። የስራ እድል ልፍጠር ብለናል። እነዚህ ጉዳዮች የሚቆሙ ናቸው ወይ? ዝም ብለን ስናያቸው የሚቀጥሉ ተግባራት ናቸው። መቼም ቢሆን የሚቆሙ አይደሉም። ስራ እድል ያው በየጊዜው መውለድ መሞት እስካለ ድረስ በየጊዜው የሚመጣው ጄኔሬሽን ደግሞ ስራ ያስፈልገዋል። ስለዚህ ክሬቲቭ የሆነ የስራ እድል የሚፈጥሩ ናቸው ነው እነዚህ ፕሮግራሞች። ሶ የተነሳንባቸው አላማዎች ራሱ ስራው የሚቀጥል መሆኑን የሚናገሩ ናቸው። ምክትል ጠቅላይ ሚኒስትሩ ይህ ስራ ባህል ከሆነና እያንዳንዱ ህብረተሰብ ጋር መድረስ ከተቻለ የቤተሰብ ብልጽግና በተጨባጭ ማምጣት ይቻላል፣ መንግስትም ዘርፉን በተቻለ አቅም ለመደገፍ በቁርጠኝነት እየሰራ ነው ሲሉ ተናግረዋል። ባለን አቅም ለተግባሩ ሀብት መመደብ ያስፈልጋል። ሀብት መመደብ ስንል ቀጥታ ለሌማት ትሩፋት ይሄ ሀብት ብለን እኔ እንደዚያ ካሰብን በጣም ሞኝነት ነው ማለት ነው። ለመንገድ የምንመድበው የሌማት ትሩፋትን ሰፖርት የሚያደርግ ነው በቀጥታ። ይህ አሁን የቀጥታ ምደባ ነው። እንደተባለው ደግሞ ሀብት ከረንሲ በተለይ ፕራይቬት ሴክተሩን ለማበረታታት የፋይናንስ ስርዓቶች እነዚህ ስታርታፖችን እንደግፍ ብሎ መንግስት ራሱ ዲክሌር ባደረገው የሚመደቡ ሀብቶች ራሱ ለዚህ የሚሆኑ ናቸው። በየትኛውም በኩል ለኢኮኖሚ ሴክተር የምንመድበው ሀብት በሙሉ ለቤተሰብ ብልጽግና የሚውል ሀብት ነው። በኢትዮጵያ ደረጃ በሺዎች የሚቆጠሩ የሌማት ትሩፋት መንደሮች መፍጠር መቻሉን ያነሱት የግብርና ሚኒስትሩ የሲዳማ ክልል በዚህ ረገድ አኩሪ ስራ እንደሰራ አንስተዋል። ካለን የህዝብ ብዛትና መልክዓ ምድር አንጻር ሲታይ ግን እንደ ሀገር ብዙ ስራ ይጠብቀናልም ብለዋል። በመሆኑም ልምድን በመቀመር ህብረተሰቡ ጋር ያለውን መነሳሳት መጠቀም እንደሚገባ ጨምረው አንስተዋል። በቤተሰብ ደረጃ ግንዛቤ መፍጠር፣ ጠቀሜታውን የማስረዳት ያ ደግሞ የግብዓት ፍላጎትን የፈጠረና ያንን ግብዓት ለማቅረብ በጣም ሰፊ ርብርብ የተደረገበት ሁኔታ ነው ያለው። የመጡ ለውጦች ከቁጥሮች አንጻር ከቅዳችን በላይ የሄዱበት ምክንያት ህብረተሰቡ ይጠቅማል ብሎ ስላመነ በማመንም ስለሰራ ጭምር የመጡ ለውጦች መሆኑን ነው ያየነው። ክልሎች የአፈጻጸም ልዩነት እንዳላቸው የተነሳ ሲሆን እንደ ሀገር ይህንን ለመሙላት በቀጣይ ያላቸውን ጸጋ አሟጦ እንዲጠቀሙ ማድረግ ላይ ስራዎች ይቀራልም ተብሏል። የአመራር ቁርጠኝነትን የሚጠይቅ ስራ በመሆኑ ክፍተት እንደፈጠረም ተነስቷል። የታቀደውን ከመፈጸም አንጻር ሞር ኦር ለስ አብዛኛዎቹ ክልሎች በአብዛኛው ኮሞዲቲዎች እቅዳቸውን አሳክተዋል። በአንዳንድ ኮሞዲቲዎች የሚቀሩ ነገሮች አሉ። እሱን የማሳካት ነገር ሊኖር ይችላል። ሁለተኛው ላይ ክልሎች መካከል ያለው ልዩነት ጉዳዩን ከበላይ አመራር ጀምሮ እስከታች ድረስ በተደራጀ አኳን ከመምራት አንጻር የአብይ ኮሚቴ፣ የቴክኒካል ኮሚቴዎች ሲጀመር ተቋቁመዋል። አሁን ሲዳማን እንደ ምሳሌ ብንወስድ ፕሬዚደንቱ ራሱ ዴይሊ የሚከታተለውና የሚመራው ስራ ነው። የልማት ትሩፋት ስራ ቀጣይነት ያለው በመሆኑ እቅድ ሲታቀድ በደንብ ያለንን ሀብት በመለየት ማቀድ እንደሚገባ ምክትል ጠቅላይ ሚኒስትሩ አጽንኦት ሰጥተው ተናግረዋል። እቅድ ላይ በደንብ ጊዜ በአግባብ መጠቀም ያስፈልጋል እና ሀብትን ማወቅ ያስፈልጋል፣ የሚጎለንንም ማወቅ ያስፈልጋል እና እንዴት እናሟላ የሚለውን እንፈታለን። የእነዚህን ጉዳዮች ካወቁ ሶ ፕላኒንግ ላይ በደንብ መስራት ያስፈልጋል። እዚሁ እቅዳችን ላይ የግብዓት ሰንሰለቱንም መፈተሽ ያስፈልጋል። በመድረኩ ላይ የክልል ርዕሰ መስተዳድር፣ የአዲስ አበባና የድሬዳዋ ከተማ ከንቲባዎች፣ የፌዴራልና የክልል ከፍተኛ ኃላፊዎች ተገኝተዋል።